ማስቀጠል ይገባናል ሲሉ በመስራቅ ጎጃም ዞን የደብረማርቆስ ከተማ ነዋሪዎች ተናገሩ። ተማሪዎቹ የትግራይ ዘራፊ ቡድን ያደረሰውን ግፍና የምዕራባውያንን ጣልቃ ገብነት በመቃወም በቃን በማለት አደባባይ ወጥተዋል። ዘላለም አስፋው ከተማሪዎቹ ጋር ቆይታ አድርጓል። ተከታተልን መለስ በምስራቅ ጎጃም ዞን በደብረማርቆስ ከተማ የሚገኙ የአንደኛና የሁለተኛ ደረጃ ትምህርት ቤት ተማሪዎች ወራሪው የትግራይ ኃይል ያደረሰውን ውድመትና የምዕራባውያን ጣልቃ ገብነት በመቃወም አደባባይ ወጥተዋል። ዛቾ ጋሹ ባላለው የ11ኛ ክፍል የማህበራዊ ሳይንስ ተማሪ ነኝ። የውጭ ጣልቃ ገብነት ኢትዮጵያ ማለት ነጻ ሀገር የሆነችና ራሷ ሉዓላዊነቷን ጠብቃ እንዲሁም መንግስት ያላት ሀገር በመሆኗ ያለማንም ጣልቃ ገብነት ችግሯን እንድትፈታ የምዕራባውያንና ዩናይትድ ስቴትስ ኦፍ አሜሪካን ለመቃወም በዚህ የተገኘ ነው። ስሜት ግስታ በይባላል። እዚህ የመጣሁት ለመከላከያ ሰራዊታችንና እንዲሁም በጉዳት ላይ ላሉ ወገኖቻችን ድጋፍ ለመስጠትና የምዕራባውያንን ጣልቃ ገብነት ለመቃወም የኛን እውነተኛ ማንነት በውሸት እየተኩት ይሄ እነሱ አንድ ጣልቃ ገብነት እንደሆነ ተረድተናል በያስባለው የዛ ችግርም ብዙ መዘዞችና ብዙ የሰዎች ህይወት መነጠቅን አስከትሏል። ተማሪ ሊቀመላኩ ባላለው የንጉስ ተክለ ሃይማኖት የ10ኛ ክፍል ተማሪ ነኝ። ዛሬ ይሰልፍ ላይ እንድንገናኝ ያደረገን ነገር የአሜሪካን ጣልቃ ገብነትና የህዋትን ሴራ እንከላከላለን በሚል ነው። ስለዚህ ሁሉም የአማራ ወጣት የኢትዮጵያ ወጣት ይሄንን ጁንታ ምንለው ነገር ላንዴና ለመጨረሻ ጊዜ ማስወገድ በምንችልበት ደረጃ ላይ ስላለ ሁላችንም በአገር መከላከያ ሊሆን ይችላል፣ በልዩ ኃይል ሊሆን ይችላል፣ ሁላችንም በፋኑ በሚኒሻ ተደራጅተን ሰፈራችንን አካባቢያችንን ኢትዮጵያ ነጻ እናውጣ ነው ምለው። ተማሪዎቹ አባቶቻችን መስዋዕትነት ከፍለው ያስረከቡን ነጻ ሀገር ከነክብሯ ለማስቀጠል መከላከያ ሰራዊትን መቀላቀል አለብንም ብለዋል። ለእድሜው ለመከላከያን መቀላቀል የደረሰ ሰው ሁሉ መከላከያን ተቀላቅሎ ኢትዮጵያ ሀገራችንን ዳር ድንበሯን አስጠብቆ እንዲሁም የነጻነት ተምሳሌት የአፍሪካውያን የኩራት መገለጫ መሆኗን ተራድቶ ሁሉም ወጣት ወደ መከላከያ ሰራዊት እንዲቀላቀል መክራለሁ። እኛ የተረከብነውን የነጻነት ሀገር በተለያዩ ሁኔታዎች ማስቀጠል አለብን። ማለትም መከላከያ ሰራዊት ላይ እድሜው የሚያስችለው ሰው በመግባት ሀገራችንን ማስቀጠል፣ ነጻነቷን ማሳወጅ አለብን። እኛ ሰላም እንድንሆን ውሎ አዳራቸውን ምሽግ በማድረግ ጠላት ጋር እየተፋለሙ የሚገኙ ጀግኖች ቤተሰቦችን መንከባከብና እኛ ያገኘነውን የትምህርት እድል ያጡ ወገኖችንም የአቅማችን በመደገፍ አጋርነታችን እናሳያለንም ብለዋል። ለህይወቱን ሳይሰስ አጥንቱን እየከሰከሰ ኢትዮጵያን ሀገራችንን ለትውልድ ለማስተላለፍ እየከፈለ ያለውን መስዋዕት እጅግ አድርጌ አደንቃለሁ። ይሄ ትውልድም የአባቶቻችንን የአያቶቻችንን ታሪክ ሳሚ ብቻ ሳይሆን ታሪክ ሰሪም ሆኖ እንዲቀጥል መናገር ፈልጋለሁ። የአማራ ተማሪዎች ማህበር የምስራቅ ጎጃም ዞን የኦዲትና ምርመራ ኃላፊ ተማሪ ዮናስ ገብሬ የተማሪዎቹ ሰልፍ የትግራይ ወራሪ ኃይል በኢትዮጵያውያን ዘንድ በሁሉም ትውልድ ምን ያህል የተጠላ እንደሆነ ለማሳየት ሰልፉ መካሄዱን ነግሮናል። ለጁንታው ያለን አመለካከት ምዕራባውያን እንዲያውቁት የምንፈልገው ጁንታው ማለት እንኳን ስለ ኢትዮጵያ ለአማራ ህዝብ አምርሮ የሚጠላና የአማራን ህዝብ ያንገላታ የገደለ መሆኑን ለማሳወቅ ነውና ተማሪዎቻችንም በዚህ ልክ ጥላቻ እንዳለ ለሱ ለማሳወቅ ይረዳን ዘንድ ነው። ተማሪዎቹ ባካሄዱት የበቃን ወይም ኖሞር የተቃውሞ ሰልፍ ህወሓት ከዘረጋው የሴራ በትር ትምህርት ላይ ያረፈው ከሁሉም ይልቃል፣ ኢትዮጵያ በምዕራባውያን ጫጫታ የማትፈርስ በጽኑ አለት ላይ የተመሰረተች ሀገር ናት፣ እኛ ተማሪዎች የምዕራባውያንን ጣልቃ ገብነት በጽኑ እናወግዛለን የሚሉና ሌሎች መፈክሮችንም አሰምተዋል። ያማር!